ሞታለው አላርፍም ድጋሚ አሁንም ገባለው ማነው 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 ለዚህ ፋላጁቴ ብረቱን እየሰጠው ልጄ ቢ አህያ አይደለም ድብድብ አላቅም የሳቱን ብረቴ መርጫለሁ ብሏልና እሱ እንግዲህ እኔ ሲመስለኝ እንደሱ ያለው ለሊልቡራ ነው እሱ ደግሞ አሁን ለሱ የመለሰለት ነገር ነው ሰላም ሰላም ወደ ኪራ ሪአክሽን ቤተሰብ ተከታታዮች እንዴት ናችሁ ዛሬም እንግዲህ በሌላ ቪዲዮ ተመልሰን መተናል ሊልቡራ እንግዲህ ዲስሚስ የሚል ሪል ሙዚክ አውጥቷልና ማንን ነው የሚለውን ነገር እስቲ እናጣራ ይሆናል ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ ቀጥታ ወደ ቪዲዮ አንቀልቀለው ገቡ ድሪል ድሪል ብለው ካንተ ሰጡ በቀር ቢች አይቼሉትም ታግደው የታለስቡ የታለስቡ ያኔ በጣም የሰከሱ የታሉዱ ሲንግል ለቀው የቀለዱ እንደ ራፐር የፈነዱ መስሏቸው የሚችሉ ከሰው በላይ ሞከረ ዋላንዲ አንድ ዘላይ የቀሩ ቀርተዋል ድሪሉ ከብዷቸው ትራፕ ጀምረዋል የኔ መቀለጃ አቃቃ ሆነዋል ድሪሉ ከብዷቸው ትራፕ ጀምረዋል የኔ መጫወቻ አቃቃ መስለዋል ማን ነው የጀመረው ነው ድሪሉ ከብዶት ወደ ትራፕ የገባው ማን ነው እስቲ እኔ ምንም ማቀው ነገር የለም እዚህ ጋርና ኮሜንት ላይ የምታቁ ሰዎች አስቀምጡልኝ አረ ቡራ ባይዘበ አጀማመሩ ምናምን አሪፍ ነው ተመችቶኛል የሆነ ቢቱ ምናምን ሰሜን ጥሩ ተስቲ እስቲ ቡራ በእኛ እንደካይምራቹ አጥፋት ይችላልው እንደ በየቀኑ በዲስ ማጨታቹ እኔ ከመጣሁ አልቆየው አልዘገየው ብዙ ሰሜን የሚጠራው አረ አበዛዙ ወነታው እንደዛ እኔ ነኝ ሰሜን የሚጠራው አረ አበዛዙ ምና ፍሏን እዚህ ጋር ቀየር አርገዋልችና ንጉሱ ክልሙ ለምኖረው እኔ ነኝ ጀለሱ ይለፋል ይደክማል ያወራል በልሳን እኔ ነኝ ንጉሱ አንተ ጽንቱን ተንሽጉቷ ድንላ ተኩሳዝናና ድፍረቱ ከሌለ አታውራ በቁረ እኔ ነኝ የምመራው የድሪል ትኩሳት እኔ ነኝ ያለቀው ህዝቡን የማስቆጠው ኧረ ጉድ እኔ ነኝ የምመራው የድሪል ትኩሳት ብሏል እንግዲህ ምን እየተካሄደ ነው ሊልሮ ባይት አለ ማን ልጄ ቤት አለ እንዴት አላችሁ እናንተ ኤምስሞክ የምትባል ቴት አላችሁ አሁን ደግሞ አዲስ መጥተዋል እና ማን ነበሩ እነሱ ማሪፍ ናቸው ጃልሜዳ አሁን እነሱ የታላችሁ ቆይ እኔ ነኝ የድሪል ንጉሱ ያለኮ ነው እዚህ ጋርና እስቲ ለዚህ ብቻ ምላሽ እንደምትሰጡ ተስፋ አድርጋለሁ የድሪል ንጉሶች የምትባሉ ሰዎች ማለት ነው ትንሽ ነገር ብዬ ሰውን የማሰራው እኔን ተከተለው ስንቶች ጀመሩ ችሎታው ኖሯቸው ተቀብሬ የቀሩ አንክል ዲመንቡራ የገባው በድንገት አይደለም ለጉራ ችሎታው ተሰጥቶ ተብሎ ነው ስራ ለሌላው አንድ አመት ለኔ ደቂቃ ነው ሰርቶ ለመፖስተት ሆነባቸው ቁጭ ጀመረው እስማ ለሌላው አንድ አመት ለኔ ደቂቃ ነው ሰርቶ ለመፖስተት ሃይ ሌቭል በቃ የሚገርም ኮንፊደንስ ለናት አሁን ቡራ ማለት ነው እና በጣም አሪፍ ነው ኮንፊደንሷ ነው ልጅዋለሁ በጣም በሹራት አለ ለማተሳራ ተማም ነከ ገባ ቢል ሲበቱን ለላለ ከለፋ ይያልከው ተነፋ ለናዳቸው እስኪ እኔን ማያዛንቺ በልምሽ እንደሆነ ስድብት እስኪ በገባ ሞጣለው አላርፍም ድጋሚ አሁንም ገባለው ማነው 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 ለዚህ ፋላጁቴ ብረቱን እየሰጠው እዚህ ጋር መጣሊ በቃውን እንዴ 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 ማነው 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 ለዚህ ፋላጁቴ ብረቱን እየሰጠው ሲመስለኝ እንትና ነው አስተባባሳችሁን ልጄ ቢ ቪዲዮ ላይ እሱ ምን ብሏል መሰዳችሁ ልጄ ቢ አህያ አይደለም ድብድብ አላቅም የሳቱን ብረቴ መርጫለሁ ብሏልና አህያ አይደለም ድብድብ አላቅም የሳቱን ብረቴ መርጫለሁ እሱ እንግዲህ እኔ ሲመስለኝ እንደሱ ያለው ለሊልቡራ ነው እሱ ደግሞ አሁን ለሱ የመለሰለት ነገር ነው እዚህ ጋር ምንድነው ያለው የሳቱን ማን ነው ለዚህ ፈላ የሳ እንትን ብረቱን እየሰጠው ምናምን ነገር እስቲ ፈላጁቴ ብረቱን እየሰጠው ምን ይሰው ብረቱን አይደለም ለአጫ ለመብሳታናቱን ምንም ፍራት የለን ጀመው ሰይጣን ዲመን ተዳፈረን እስኪ ተሞታል በቴንሽን አንሰጥም ለረካማኒጋ እኛን አነካኩን ይመጣል ለደጋ ለምን ተብቆ ካልሆነ ሲነጋ አዳም ተተረዳ ከገባ ተበል ይመጣል ይገባል ይወጣል አክቶታል ከብዶታል ትቶታል ሚሰማውን እና ይከብዳል ጨንቆታል በእኛ መንገድ ገብቶ አይቻልም ከቶ እኔ ቡራ አሪፍ ነው ግን የሚደብረኝ አንዳንዴ የሚናገራቸው ቃላቶች በቃ በግልጽ ነው የሆነ በቅኔ ራሱ አይናገርም ቀጥታ ፍለፊት ነው በቃ የሚያስቀምጥላችሁና ይሄን ነገር ትንሽ እንትን ብትል አሪፍ ነው ዳለው ቡራ ትንሽ በቀይር አሪፍ ነው ላትባዶ ሙላ በበረዶ ይሄንን ስነገራ ተፈርግርግ ጨረቃናይታ ሳትመለስ ምድር ይሻላል ጀለስ ብትቀበል ምድር አታወዳድሩኛ እኔን ከሌላ ሰው የድሪን እግዚአብሔር እኔ ነኝ አንድ ሰው ችሎታ ተሰጥቶን በመንጋ አንሄድም ለመስራት አታወዳድሩኝ እኔን ከሌላ ሰው የድሪል እግዚአብሔር እኔ ነኝ አረ እንዳታስቀስፈን አንተ ሰውዬ ተው ተው እንዴ ምን ነካ ተረጋጋ እንጂ
እንዴ ራፐሩ ምን ፕሮዲዩሰር ነው ጅንገላ ሳይኖር እንደ ተምቦዘል ሌላ ውጪ ሆኖ ይተበተብኛል እንዳላስቀየሙ ፉሲ ነኝ ይለኛል እና ተምቦ ለስነሳ ያቀኛል እንግዲህ ዲስሚሱ ይሄንን ይመስላል ዛሬ ነበርን ቪዲዮ ይሄንን ይመስላል ዘና ፈታ እንደዳችሁ ተስፋ አድርጋለሁ ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ ማድረግ ቻናሉን ያበረታቱ እንግዲህ ወደ ሬቲንግስን መጣ ይሄ ቪዲዮ ያው ሙሉ በቃ ዲስሚስ ነው ማን እንደሆነ አላቅም ብቻ በጣም ከባባድ ቃላቶችን እየተጠቀመው እና አሪፍ ነገር ነው ያው ቀረጻው ስለቀረጻው ማውራት አልችልም ምክንያቱም ምንም አልተቀረጸም ዝም ብሎ በቃ አንድ ቦታ ቆመ የሆነ እንትን አለ ምናም በስልክ ነገር ነው መሰለኝ የተቀረጸው እና ስለቀረጸው ብዙ እንትን ማለት አልፈልግም ዋናው ፎከስ ያደረገው እንግዲህ ዲስሚሱ ላይ እና ግጥሙ ላይ ነው እንግዲህ ግጥሙ አሪፍ ነው እንግዲህ ምላሽ እንደሚሰጥ ተስፋ አድርጋለሁ እንደዚህ ለተባለው ሰው እንግዲህ የገመትኩትን ነገር ነግሬያችኋለሁ እስቲ እናንተ ደግሞ የምትገምቱትን ኮሜንት ላይ አስቀምጡልኝ እኔ እንግዲህ ለዚህ ሙዚክ ቪዲዮ ከ10 7.8 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ